ይህ የመጽሐፉ ድምጽ ነው። ውድ የእውነት ወዳጆች ሆይ ሰላም ለእናንተ ይሁን። ባለፈው በመልእክት 15 የጠቃቀን ፍጥረት ግዙፍ ኃላፊነት የፈጣሪ ክንዱ ጥበብ ታክሎበት በሚል ርዕስ በአካል ጠቃቀኖች በእውቀት ግን ጠቢባን ተደርገው የተፈጠሩትና በተግባራቸው ከነርሱ በአካል ገዝፈው የሚታዩትን ፍጥረታት በሕይወት ለማኖር የሚጫወቱትን ወሳኝ ሚና ተመልክተናል። ይህም እግዚአብሔርን መፈለግ በሚል በሰባት ክፍሎች ያየነው የመጨረሻው ትምህርት ነበር። በሐዋርያት ሥራ ምዕራፍ 17 ቁጥር 26 እስከ 27 እንደተጻፈው ምናልባትም እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ፣ የተወሰኑትንም ዘመኖችና ለሚኖሩበት ስፍራ ዳርቻ መደበላቸው፣ ቢሆንም ከእያንዳንዳችን የራቀ አይደለም የሚለውን የመጽሐፉን ቃል መሠረት አድርገን እግዚአብሔርን መፈለግ በሚል ንዑስ ርዕስ ያየናቸው ትምህርቶች ዓላማ የፍጥረተ ዓለምን ድንቅ ሥርዓት በመገንዘብ ሕያው ፈጣሪ እንዳለ በማየት ሰው ስለ መንፈሳዊ ዓለምና ስለ ሳይንስ ያለውን መረዳት በአግባቡ ሁሉ መስመሩን በጠበቀ መልኩ እንዲሆን፣ አንዱ ሌላውን በማያገባው ገብቶ ትውልድን ግራ እንዳያጋባው ለማገዝ ነው። በሌላ አባባል መንፈሳዊነት በሚመስል አጉል አመለካከት ሳይንስን በማንኳሰስ ይባስ ብሎም ቴክኖሎጂን ሰይጣናዊ አድርጎ ማየት አንዱ ችግር ሲሆን፣ በተቃራኒው ደግሞ ሳይንስን ስለ ፈጣሪ መኖር ወይም አለመኖር ወሳኝ የእውቀት ምንጭ አድርጎ በመቁጠር ከሳይንስ ስለ ፈጣሪ እውቀትን መጠበቅ ወይም ደግሞ እግዚአብሔር መኖሩን ሳይንስ እንዲያረጋግጥ መፈለግ ሁለተኛው ስህተት ነው። በአጠቃላይ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 21 ሁሉን ፈትኑ መልካሙን ያዙ ተብሎ እንደተጻፈ ሁሉን መፈተን እንጂ መንፈሳዊውም ዓለም ወደ ሳይንሱ ገብቶ አላዋቂ ሳሚ እንዳይሆን፣ ሳይንስም ደግሞ ወደ መንፈሳዊ ዓለም ገብቶ በማያገባው ዕውቀት ውስጥ እንዳይዳክር፣ ሁለቱም ሚዛናቸውን ጠብቀው መስመራቸውን ተከትለው ቢጓዙ መልካም ነው። ማለት ምድራዊ ዕውቀት ክፉ ሳይሆን እንዳንጠላው ወይም በተቃራኒው የሌለውን ፍጹምነት ቸረነው እንደ ፈጣሪ እንዳናመልከው በመጽሐፉ ድምጽ እንመራ እንታገዝና እንደገፍ ዘንድ ነው። እንዲህ ተብሎ እንደተጻፈ ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው። አሜን። ሮሜ ምዕራፍ 1 ቁጥር 24 እና 25። በመሆኑም ባለፉት ትምህርቶች ፈጣሪ መኖሩን እንዴት አውቃለሁ ለሚል ዕውቀት ፈላጊ አምሮ መልስ ቢሰጥም የፍጥረት ሁሉ አስገኚ ፈጣሪ እንዳለ ከመረዳት በተያያዥነት የሚነሳ ሌላ ጥያቄ ሊኖር ይችላል። አንዱና ዋነኛው ፈጣሪ ራሱ ከየት መጣ የሚለው ነውና በዚህ በትምህርት 16 መልሱን ከእግዚአብሔር ቃል እንመለከታለን። መጠየቅ መብት ነው። ስለ ፈጣሪም ቢሆን መቼም መጠየቅ ተፈጥሯችን ነው። ከተቀረው ፍጥረት ጋር ሲነጻጸር ሰው ለመማር ወደዚህ ዓለም የመጣ ይመስላል። ለዚህ ሁኔታ ሌሎች ፍጥረታት የሌላቸው በዓለም ዙሪያ ያሉ የትምህርት ተቋማት ማስረጃዎች ቢሆኑም ትምህርት ቤት ባይገባም ለመኖር አነሰም በዛ መማር ግድ ይለዋል። ስለዚህ ሰው ለማወቅ ጉጉ ሆኖ ተፈጠረ። አእምሮ ጠያቂ ነው። አንዳንድ ጥያቄዎቹ ደግሞ ዓለም አቀፍ ይዘት አላቸው። ከነዚህ መካከል በየዘመናቱ የተማሩ መሆኑ ያልተማሩ ሕፃናትም ጭምር ሊያነሷቸው ከሚችሏቸው ጥያቄዎች አንዱ ፈጣሪ ሁሉን ከፈጠረ ፈጣሪን ራሱን ማን ፈጠረው ወይም ፈጣሪ ከየት መጣ የሚለው ነው። ይህንን መጠየቅ ፈጣሪን የሚያስቆጣው አይሆንም፣ ለሰው ጠያቂን አእምሮ የፈጠረ እርሱ ነውና። ፈጣሪ ስንል ምን ለማመልከት ነው? መላእክትም ሆኑ ሰዎች ከመፈጠራቸው አስቀድሞ ሃይማኖቶችም ሆኑ መጽሐፍቶቻቸው ከመኖራቸው በፊት የነበረን የሰው ሐሳብና ግምት ቅርጽ ያልሰጠውን ኃያል አምላክ ለማመልከት ነው። በሰው ምናብ ሳይሆን በሥራው በእውነት ፈጣሪ የሆነውን ማንም ባይኖር የሚኖረውን ዘላለማዊ አምላክ ለማለት ነው። ለምሳሌ ሰው ያለ አየር መኖር አይችልም። ነገር ግን አየር ያለ ሰው እንደሚኖር ፈጣሪ ያለ ማንም በራሱ
ይኖራል። በተቃራኒው ግን ሰውም ሆነ ማንኛውም ፍጥረት ያለ ልዑል አምላክ መኖር አይቻለውም። በሐዋርያ ሥራ ምዕራፍ 17 ቁጥር 24 እና 25 ዓለሙንና በርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም እርሱ ሕይወትንና አስተንፋስን ሁሉንም ለሁሉ ይሰጣልና አንዳች እንደሚጎድለው በሰው እጅ አይገለገልም ተብሎ እንደተጻፈው ነው። ስለ ፈጣሪ መኖር አለመኖር ሳይንስ መልስ መስጠት አይችልም። መልስ እንዲሰጥም አይጠበቅበትም። ለምንድነው የተፈጥሮ ሳይንስ ይህንን አምላክ በመርምር ሊያገኘው የማይችልው? ምክንያቱም ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም። በመንፈስም የሚመረመር ስለሆነ ሊያውቀው አይችልም ይላል አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14። የተፈጥሮ ሳይንስ እንደ ስሙ ለተፈጥሮ ጥናት በሚበጅ መልኩ የተዋቀረ ስለሆነ በቲዮሪ ጀምሮ በሙከራ ተደግፎ ለክቶ ሰፍሮ ቆጥሮና መዝኖ የአንድን ነገር ተፈጥሯዊ ምንነት ስርዓትና ሂደት ያጠናል። የተፈጥሮ ሳይንስ የእግዚአብሔር መንፈስ ነገር በመንፈስም የሚመረመር ስለሆነ ሊያውቀው አይችልም። አስቀድመን በሌሎች ትምህርቶች እንዳየነው ሳይንስ የጥናቱ ውጤት ፍጥረት ስርዓት ባለው መንገድ የሚተዳደርበት ህግ ያለው መሆኑን ሲያመለክት ያንን ስርዓት ህጉንስ ማን ሰጠ ብሎ ለመጠየቅ ግን እንደ መንደርደሪያ ሐሳብ እንደ ድጋፍ ሰጪ መረጃ ሊያገለግል ይችላል። ሆኖም ሳይንስ ስለ ፈጣሪም ሆነ ስለ መንፈሳዊ ዓለም እንዲናገር መጠበቅ የተሰለፈበትን ዓላማ መርሳት ተልኮውንም መዘንጋት ነው። ፈጣሪን ማን ፈጠረው? በፈጣሪ መኖር የሚያምኑ ፍጥረት በፈጣሪ ኃይል ካለ መኖር ወደ መኖር መጣ ብለው ያምናሉ። ይህን እምነት የሚቃወሙ ደግሞ ፍጥረት በራሱ ከዜሮ ወይም ከባዶ ካለ መኖር ወደ መኖር መጣ ብለው ያምናሉ። ሁለቱም እምነቶች ናቸው። ሁለቱም በአንድ ወቅት ምንም ፍጥረት የሚባል ነገር አልነበረም በሚለውም የጥንት መጽሐፍ ቅዱሳዊ አስተምህሮ ይስማማሉ። ዘላለማዊ የሚባል ፍጥረት እንደሌለ መጽሐፍ ቅዱስ ከጥንት ቢናገርም ሳይንስ ግን በዘመናዊ ምርምር የደረሰበትን እንደ አዲስ ግኝት ቆጥሮ ይህንኑ እውነት እያስተማረ ይገኛል። ስለዚህ ልዩነቱ መጽሐፍ ቅዱስ ፍጥረት ካለመኖር ወደ መኖር በፈጣሪ ኃይል መጥቷል ሲል ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን ዕብራውያን ምዕራፍ 11 ቁጥር 3 ብሎ ይገልጻዋል። የዝግመተ ለውጥ እምነት ግን ፍጥረት ያለምንም ኃይል ከባዶ በራሱ ጊዜ ወደ መኖር መጥቷል የሚልን ቲዮሪ ያራምዳል። ባዶን ማን ፈጠረው ስለማይባል ዝግመተ ለውጥ በዚህ ጥያቄ መልስ እንዲሰጥ አይጠበቅበትም። ማመን ወይም አለማመን ብቻ ነው። መጽሐፍ ቅዱስ ግን ፍጥረተ ዓለሙን የፈጠረው ፈጣሪ ነው ስለሚል ይህ ፈጣሪ ከየት መጣ የሚል ጥያቄ ይሰነዘርበታል። ፍጥረት አስገኝ አለው የሚል መረዳት ላይ ሲደረስና ፈጣሪ መኖሩ ሲታመን ይህ ጥያቄ ሊከተል ይችላል። ፍጥረትን ካለመኖር ወደ መኖር ያመጣው ፈጣሪ አለ ብሎ ማመን አንድ ነገር ነው። ቀጥሎ ግን ስለ ፈጣሪ ማንነት የሚነሳ ማንኛውም አይነት ጥያቄ የተደረሰበትን የመጀመሪያውን እምነትና መደምደሚያ ሊያፋልስ አይገባው። ለምሳሌ የአክሱም ሐውልትን ብንመለከት የአክሱም ሐውልትን አጥንቶና መርምሮ ይህ በራሱ የቆመ ድንጋይ ሳይሆን የጥንት ሰዎች በጥበባቸው ጠርበው አሳምረው የተከሉት ነው ብሎ ያመነ ሰው በሰዎቹ ማንነት ላይ በሚነሳ ጥያቄ መጀመሪያ የአክሱም ሐውልት በሰው ነው የቆመው የሚለውን መረዳቱን ሊፈታተነው አይገባም። በራሱ ነው የቆመው ወደሚል መረዳት ሊወስደውም አይችልም። እንደዚሁም ፈጣሪ አለ ብሎ ማመን ፈጣሪ ግን ከየት እንደመጣ አለማወቅ ሁለቱ የተለያዩ ነጥቦች ናቸው። ፈጣሪ አለ ብሎ ማመን ፈጣሪ ግን ከየት እንደመጣ አለማወቅ
ሌላ ጥያቄ ያስነሳል እንጂ መጀመሪያ የታመነበትን እውነታ አያስቀድም። ሌላ ምሳሌ እንውሰድ። አንድ ማሽን አሰራሩን አይቶ ሰሪ እንዳለው ማመን አንድ ርምጃ ወደፊት እንደመራመድ አድርገን بنቆጥረው የሰሪውን ማንነት ለማወቅ የሚነሳ ጥያቄ ማሽኑ በሰው እንደተሰራ የተደረሰበትን መደምደሚያ አፋልሶ የተራመደውን አንድ ርምጃ ወደ ኋላ ለመመለስ ምንም ምክንያት የለም። ፈጣሪን ማን ፈጠረው የሚለውን ጥያቄ ለመመለስ በአንድ አቅጣጫ ከመሰብ መውጣትና ዙሪያ ገባውን ማየት መልሱ ላይ ለመدرس በር ይከፍትልናል። ይህም ስለ ፍጥረት ያወራን ስለመጣን ፈጣሪን በዛው መስመር ማን ፈጠረው ብለን ስለምንጠይቅ ነው ትልቁ ችግር። ነገር ግን ይሁል ጊዜ የሚያስኬድ መንገድ አይሆንም። ለምሳሌ አንድን ህንጻ ስለገነቡ ሰዎች ህንጻውን መገንባታቸውን አምነን እነርሱን ግን ማን ገነባቸው ብለን አንጠይቅም። አንድን መኪና ተመልክተን መኪናው በሰው እንደተሰራ አምነን ሰሪዎቹን ግን ማን ሰራቸው አንልም። ህንጻው የተገነባው በመሐንዲስ ሆኖ መሐንዲሱ ግን የተገኘው ተገንብቶ ሳይሆን ተወልዶ ነው። ፈጣሪም ፍጥረትን ሁሉ ፈጠረ። ፈጣሪ ግን ያለው ተፈጥሮ አይደለም፣ ዘላለማዊ ሆኖ ነው። ሰው ይገነባል አይገነባም፣ ይሰራል ሰው ግን አይሰራም። ፈጣሪ ይፈጥራል ነገር ግን አይፈጠርም። ፈጣሪ የተፈጠረ ቢሆን ኖሮ ፈጣሪ የሚለው ማዕረጉ ለፈጠረው ከርሱ በላይ ላለው ተሰጥቶ እርሱ ፍጡር ይባል ነበር ማለት ነው። እውነተኛውን አምላክ ፈጣሪ ያደረገው መፍጠሩ ብቻ ሳይሆን አለመፈጠሩም ነው ማለት ነው። በትንቢተ ኢሳይያስ ምዕራፍ 44 ቁጥር 24 ከማሕፀን የሰራህ የሚቤዥህ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርሁ ሰማያትን ለብቻዬ የዘረጋሁ ምድርንም ያጸናሁ እግዚአብሔር እኔ ነኝ፣ ከኔ ጋር ማን ነበረ? ሮሜ ምዕራፍ 11 ቁጥር 36 ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን አሜን። እውነተኛው አምላክ ዘላለማዊነቱ አለመፈጠሩ ነው። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 28 እንደሚናገረው አላወቅህምን አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው፣ አይደክምም አይታክትም ማስተዋሉም አይመረመርም ይላል። ለዘላለም የሚኖር ስሙም ቅዱስ የሆነ ከፍ ያለው ልዑል ይለዋል በምዕራፍ 57 ቁጥር 15። በመጨረሻም እርሱ የማይለወጥ ነው የማያረጅ ነው፣ እኔ እግዚአብሔር አልለወጥም ሚልኪያስ ምዕራፍ 3 ቁጥር 6። እርሱ ሕያው አምላክ ለዘላለም የሚኖር ነውና መንግስቱም የማይጠፋ ነው ግዛቱም እስከ መጨረሻ ድረስ ይኖራል ትንቢተ ዳንኤል ምዕራፍ 6 ቁጥር 26። ደግሞም ያለ የነበረ የሚኖር ነው፣ ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል የዮሐንስ ራእይ ምዕራፍ 1 ቁጥር 8። አንዱና እውነተኛው አምላክ ፈጣሪ ነው እንጂ አልተፈጠረም። በትምህርት 17 እስከምንገናኝ ምህረትና ሰላም ፍቅርም ይብዛላችሁ።